እግዚአብሔር ምስክሬ ነው ከአምስት እስከ ሰባት ጊዜ አነበብኩት አልቻልኩ ብለው እኔንም ወደዛ ወሰድሽ ጥላውን ልዩ ሰው ሙዚቃዊ ድራማ ምን መልክ አለው የሚል ማስተማሪያ ድረስ የሚደርስ ስራ ነበር ወዳጆቹ የቃላት ሀብታም ነው ይሉታል ህይወቱን ገጠመኙን ልምዱና አመለካከቱን መነሻ ያደረገ ብዙ ጽፏል የቃላት ጌታ ነው የቃላት ሀብት አለው በግጥሞቹ በተለያየ አሁን በምንድነው ዩቲዩብ ላይ ምናምን ላይ የሚገኙ ግጥሞች አሉት በተለያየ ሀገር አቀፍ መድረክ ላይ የሚያቀርባቸው አንድ ባለሙያ ለቃሉ ታማኝ ከሆነ ለራሱ ለሙያውም ታማኝ ነው ጌትነት እንደዛ አይነት ሰው ነው ለቃሉ ታማኝ ነው ለሙያው ታማኝ ነው ዋርካ ከኔ በላይ ከሱ በላይ እግዚአብሔር ከእግዚአብሔር በላይ ሰማይ እንዲሆን ስራቱ ያቀማመጣችን ያንዱን ስፍራ ሌላውን ላይመኝ ተስማምተን የቃል ማተብ አስረን በቃል ተገዝተን ስንኖር ቆይተን ሳይቆፍር ሳይጋግር የዋርካ መዘብነን የኔ ከሱ በታች የሱ ከላይ መሆን እያደር መንፈሴን ይሻክረው ጀመር ተዋናይ ደራሲ ገጣሚ አዘጋጅ ባለቀኔ ነው አርቲስት ጌትነት ነው ጌትነት እንግዲህ ሲጀምረው ምናልባት ትዝ እንደሚለኝ በልዩ ትዕይንተ ጥበባት ፕሮግራም ብሔራዊ ቲያትር አጠራጠር ያሉ ድራማዎችን ይጽፋል ሁሉም ያኔ የነበረው ድልስ ነው ያዘጋጃል ይተውናል ከዛ በኋላ ፉል ታይም ፕሌዮችን የሙሉ ጊዜ ተውኔቶችን መጻፍ ጀመረ ከስራዎቹ መካከል ከሰባት አመት በላይ በሐሳቡ ሲያብሰለስለው ቆይቶ የተሰራው ውበትን ፍለጋ ለእይታ በቀረበበት ወቅት በበርካታ የጥበብ አፍቃሪያን ዘንድ ተቀባይነትን ያገኘ ተውኔት ነበር። ውበትን ፍለጋ ጥሩ ስራ ነው። ለኔ ማስተርፒስ ነው ብለው ነው። በደንብ ብዙ አስቤበታለሁ ቁጭ ብዬ ወረቀት ላይ ከመጻፉ በፊት። ቁጭ ብሎ ወረቀት ላይ መጻፉ 43 ወር ቢፈጅ ከዛ በፊት የነበረው ሐሳብ ግን ብዙ ነው እና ብዙ የኔ እምነቶችንም የኔም ማንነትም እንዲህ በተወሰነ መልኩ የተንጸባረቀበት ነው። አርቲስቲካሊ ደግሞ ምንድነው መንግስቱ ለማን እንዲህ በዚህ በጭንቅላቴ ጀርባ ይዤ ጻፍኩት ነው። ስለ ቴክኒክ ስለ አጻጻፍ ቴክኒክ ያስተማሩን አፕላይ ያደረኩበት ነው። አርቲስቲሙች ከትናንት ማታ ጀምሮ ሁሉ ነገር ግራ ነው። እጄዛለኩ ማለት ደስ ይበል የረካውበት ስለነበር በቃ ባንድ ነገር ተቀርጾ መቀመጥ አለበትም በሚል ደግሞ በፊልምም ቀርጸናል እና እዛ ላይ እኔም ይሄ ካሜራ ነገር ስለማልችል ዳይሬክት ማድረጉ ነው። ቴድሮስ ተስፋዬን አንተ ዳይሬክት አድርገውና እኔ ገረሙ ልጫወት በሚል በስምምነት አድርገን ነው እንደ ዶክመንት እንዲሆንም ጭምር ነው እንጂ መድረኩ ነው ዋናው ስራ። ውበትን ፍለጋ ህይወትን ፍለጋ ያው ነው። አሁን አንብብልኝ። የተወለደው ጎጃም ደብረ ማርቆስ ነው። አብማ ማርያም የሚባል ሰፈር ነው። በ1950 ዓ.ም ተወለደ። ወላጆቼ አርሶ አደሮች ናቸው። የገበሬ ልጅ ነኝ። ግን ያደኩት ደብረ ማርቆስ ከተማ ከህቴና ከህቴ ባለቤት እነሱ ናቸው ያሳደጉኝ። ባደራ ተሰጥቼ ምክንያቱም የመጨረሻ ልጅ ነበርኩ። በዛን ሰዓት 3 ታላላቅ እህቶች አሉኝ እና መማር አለበት አንድ ሰው እንኳን ይማር እንጂ ተብሎ ነው ለነሱ የተሰጠው። ባደራ ነው የተረከበኝ የህቴ ባለቤት። ቤተሰብ ውስጥ ብዙ ልጆች ስላልነበሩ ራሱን ከመጻፍት ጋር አወዳጅቶ ነው ያደገው። ጌትነት በልጅነቱ እህቱ በመታመሟ ምክንያት ለህክምና አብራት ወደ አዲስ አበባ መጣ።
በአዲስ አበባ ቆይታውም በአንድ አጋጣሚ በተመለከተው የቴሌቪዥን ፕሮግራም ቀልቡ ተሳበ። ማህሙድን ሲዘፍን ማየት የሻርጊቱ ይያለ ሁለቱም በቃ የተለዩ ስሜት የሚሰጡ ናቸው። ራሱ ቴክኖሎጂው ቴሌቪዥኑ እንደገና ሙዚቃ አዲስ አበባን ያጣጣምኩ ነበር። በቃ ለመኖር ወደዚህ የወሰንኩትም ያው አዲስ አበባው ቴሌቪዥኑ ጥምቀቱን ጃንሜዳ እቺ በዛው ተስቤ ነው። በዚህም ምክንያት ከተማ ለመኖር ልቡ ሸፈተ። ወደ ደብረ ማርቆስ አልመለስም በማለቱም ከህቱና ባለቤቷ ጋር ለመኖር ጉዞ ወደ ጅማ ሆነ። አንደኛ ደረጃ ትምህርት ቤት ጀምሮ የተጠናወተው የስነ ጽሑፍ ፍቅር በጅማም በስፋት ቀጠለ። ግጥሞችንም ቲያትሮችንም ከኤሌመንተሪ ጀምሮ ነው ሞክሬ ነበር ሰራ ነበርና ጅማ እንደዚሁ ቀጠለ። ትምህርቱን አጠናቆ ወደ ዩኒቨርሲቲ በጥሩ ውጤት አለፈ። የመጀመሪያ ምርጫው የሆነውን የጂኦግራፊ ትምህርት ለመማር አዲስ አበባ ዩኒቨርሲቲን ተቀላቀለ። አንድ አመት ትምህርቱን እንደተከታተለ የጌትነትን የህይወት አቅጣጫ የምትቀይር አንዲት ማስታወቂያ ተመለከተ። ባህል ማዕከል ሄጄ እንግዲህ አንድ አመት ከተማርን በኋላ ሳይ የቲያትር ጥበባት ክፍል ቲያትር አርትስ ዲፓርትመንት ይላል 13 ናቸው ዲፓርትመንቶቹ። በዚህ ነው የምገባው አልኩኝ። እና እንደዛ መኖሩን አላቅም ነበር። ያው ለራሳችን ትምህርት ቤትም ለራስ ወይ ለወላጅ እንደዛ ነው መንሰራው። እንደዚህ በከፍተኛ ደረጃ መኖሩን አናቅም። በነበረው ጥሩ ውጤት ቲያትር መማር በመወሰኑ ኮዳጆቹ ከፍተኛ ተቃውሞ ገጥሞት ነበር። አንደኛ ነጥቤ ጥሩ ነበር የፍሬሽማን ላይና የፈለክሽውን ዲፓርትመንት ገብቶ መማር የሚያስችል አይነት ነጥብ ነው እና ቲያትር ነው መማረስል እንዴ ምን ሆነሃል አበድክ እንዴ ምናምን አይሆንም። አንደኛው በጣም ጌታቸው ይባላል በጣም ተከራክሮኝ ነበር። እንደውም አንተም ይሄን ነው መማር ያለብህ ስለው ነው የለቀቀኝ። ዩኒቨርሲቲ ቆይታው የአዲስ አበባ ባህል ማዕከል ለጌትነት የስነ ጽሑፍ መፈተሻ ቦታ ነበር። በጥበብ ዘርፍ ውስጥ ትልቁ አሻራ ትልቁ እኔን የቀረጸኝ ማለት ይችላል። ብዙ ነገር ሰርተንበታል። ሁሉን ነገር ሞክር ነበር። በዲፓርትመንት በቲዮሪ የሚሰጡን አብዛኛዎቹ ነገሮች እኛ እዛ ባህል ማዕከል በተግባር እንፈትሽባቸው ነበር። ደግሞ የተሟሉ ነገሮች ነበሩት። ዝግጅትም የጀመርንበት ትወናም ጠልፎ በኪሴን ማን ያዘዋል ሲያዘጋጅ እዛ ነው የጀመርነው። በእርግጥ በዲፓርትመንቱን ሰራ ነበር። የመጀመሪያ ድርሰቴም ስንብት የሚል ተዘጋጅቶ መድረክ ላይ የቀረበበት እና የማይረሳ ስሜት ያሳደረብኝ እዛው ነው ባህል ማዕከል ነው። ግጥሞች እንጽፋለን፣ ግጥሞች እናቀርባለን፣ ለመዝሙር የሚሆኑ ግጥሞች እንሰጣለን። እስከማስታውሰው የጌትነት የተወሰኑ ግጥሞች በባህል ማዕከሉ ሁሉ የተዘየሙ እንዳሉ አስታውሳለሁ። እና ጌትነት ገጣሚም ነው። ለ75 ዓመተ ምህረት ተመራቂዎች እኔ በ74 ነው የወጣሁት። 1974 ወጥቼ እዚህ ተመድቤ ስራ ጀምሬያለሁ። እና ወጣት ሆነሽ ትኩስ ሆነሽ ስትወጪ ያለው ፍላጎት ያለው አምቢሽን በጣም ትልቅ ነው። ግልብጥብጡ ነው የምታወጪው ነው የሚመስልሽ ሁሉን ነገር አይጥምሽም የኖረው እና ከቢሮክራሲው ጋር ትላተሚያለሽ፣ የማይሆኑ ነገሮች ታያለሽ። ያሰብሽው የለም፣ የተማርሽው የለም፣ ምን የለም እና እሱ እየተሰማኝ ባለበት ሁኔታ ነው ለ75 ተማሪዎች ብዬ ጻፍኩት። ባክሽማ በጡቶችሽ መርቂ ለስራ፣ በሜዳሽ ለስራ፣ ከዝረፍ ንዝረፍ ግም ልማድ ጠብቂኝ ምናምን አይነት ነገር ነው።
አሁን ቢሆን ደሞ ምን ሊባል እንደሚችል ነኝ እንጃ ያኔ እኮ በጣም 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 ጫዋ ነው ባሁን አስተያየት ስታዩ የሚያውቀው ብሔራዊ ቲያትር ቤት የጥበብ ቤቱ ሊሆን ትብርቱን ሲያጠናቅቅ ተመድቦ ስራውን ጀመረ። እንዲህ አንዳንድ መገጣጠሞችን ሳስብ ገርመኛልና አን በቃ የሆነ ዴስቲኒ ስለሚለው ነገር ሁሉ አስባለሁ። የእግዚአብሔር ጣትን አንድም በሱ ሴንስ ነው እኛን እንፈራገጣለን በዚህ ነው የሚሄደው ስል ብሎ እዚያ መጣሻልና እንደ ጥሩ ዴስቲኒ ነው እንትምለው ብሔራዊ ቲያትር ቤት ነው ስራስኪያጅ ነበርኩኝ እሱና እንደ 56 ምሩቃኖች መጡ ተደልድለው ዲጋና ተቀብያሉ። ጌትነት ነው ወደፊት ብዙ ተስፋ ያለው የዛባ ዩኒቨርሲቲ ቲያትር ዲፓርትመንት ምሩቅ እና ብዙዎቹ እንግዲህ አንዳንዶቹ ምንም አይሰሩም ወጥተው እንዲምን ሲባሉ አንዱ ስሙን ያነሳው ምሩቃኖችን አስተዋጽኦ ለዋን ሰዓት የበቃሱ ጌትነት ከተመልካች አይምሮ ውስጥ ተቀርጾ ከቀረባቸው ስራዎች መካከል አንዱ በላይ ዘለቀን ሆኖ የተጫወተበት በላይ ዘለቀ ወይም አባ ኮስትር የተሰኘ ስራው አንዱ ነው። መጽሔት አነባለሁ ኬኔዲ ከሬዲካል የገባውና የካቲት መጽሔትን አገኘውና ጋይ ስባት ስለ በላይ ዘለቀ የጻፈውን አገኘው የካቲት መጽሔት የሚባል ነበር እና በጣም ሳበኝ ታሪኩ ሱንከ ለምን የዚህን ሰውዬ ልክ በጋይ ጸጋይ ስታይል ለምን አልጽፍም በሚል መነባ ንጉ ነው መጀመሪያ የተጻፈው የበላይ መጨረሻ የሚል ይሄ ሊሰቀል ሲል ሚያ አነበንባል አይደለም የግጥም መጻፋ ላይም አለ መጨረሻ እሷ ነች በ73 የተጻፈው እና ባል ማከል ትሪቶች በመናቀርብበት ሰዓት እኔም እሱን አቀርባለሁ ከመዝሙሮች ከመናምኖች ጋር እንደዚህ እናቀርበው ነበር። በተረፋንቺ ሀገር የኔን ጀርባ ለጅራፍ የነሱን ለፍራሽ ሲያደርግ ባያርነትሽ የጀግና አንገት ለገመድ የባንዳን ለወርቅ ሀብር ሲያደርግ ባያርነትሽ ድንገት ዘመን ተሻግሮ በረከት ሆኖ ቢያገዝፍሽ ብዬ እንጂ መርገም የኢትዮጵያ ወንድ ልጅ አይውጣብሽ አይበጠስ እምነቴንማ አይታጠፍ እውነቴንማ ለአንቺ ያለኝን ህልምማ ከተግባሬ ታውቂዋለሽ። እኔ በላይን ሳቀርብ አሁን እንትናቸው ነው ምንድነው በአርበኝነት ዘመናቸው ያለውን ነገር ስለሆነ ፉከራውን እንዲን እዛች ላይ እንደገና ከመጨረሻው ወደ መጀመሪያው ነው የሄደው እሷን የፉከራውን ፓርት እዛ ሰራን። ከዛ እዚህ ከመጣን በኋላ ደግሞ ብሔራዊ ቲያትር በ81 የተቀረው ከዛ በፊት ያለውን ታሪክ ተጨምሮበት ነው ትይንተ ጥበባት ላይ እዚህ መቅረብ የቀጠለው። አለምፀሐይ ወዳጁ ነች ያዘጋጀችው። ከመጽሔት ላይ ከጋዜጣ ላይ ነው ያነበበው ትንሽ ነገር ግን እሱ ተመልከች እንግዲህ ያንን ሁሉ ታሪክ ፈጥሮ ያንን ዘመን የከሰተ እና ያሳየ ስራን ያቀረበው የማይረሳ ደግሞ እምቢ የሚለው አይተሻላለም። እሱ ራሱ አሁን በቃ እውነታውን ያመጣበት ነው። እሱ ራሱ በላይን የሆነበት ነው። ጥላሁን ገሰሰ ይመለከተው ነበር ላይ ቆሞ ከኔ ጀርባ ነበር እንደውም መስለኛል ቆሞ ይመለከተውና ሰርቶት ሲወጣ በቃ እንትን ተብሎ ስቀለው ተብሎ እንትን ተብሎ ሲወጣና እንትን ሲባል
دمس كفل وستي مسلين على جيتنات قومه لبسوني كيرا جيتنات جنا وده جيتنات النات بنتم كنا التلوه تب جنا بلاي زلك أنا راسه جنانو جنا الشرسوم يا جنا بلاي زلك قومه زلك بابا تلاو لنا غرولاي تدفتون تليس بكا كم كم تصفط وبدك كربوت انتنا لام بتعامل موتو بنفس نامندنو زينتنو لاي هونو ياي نبر لوجو لاي كذا تاريخو هيدو فكراون فكرو لوسوني كايرنا ودا ميقطلو سين نو ميهدو انغدا زر نبرج متايا يزو تراكيو اسو نبرجنا امبي ياله كوطا بوحالا لبس كايري انغدا زر ياراج ملسالو لمجرشاو سين اذا دمص كفل نبر لبس مكايرو كابون ياللچوا غيزي سلليله تدفيا نو غفر يول قال منا مسل يهونا سو متو غري لا يودق لاون باسما بتام بتام يالو لهاجر ينبروا سميت كطوب مچ يتلي ينبر بقى عندنا ما انا صوتنا كايري دبو ليو ليو كان نبر ما منالبات عند سو نبر انجدي ذا وسط نو بتام نبر ميودو ياو نبر نا ميونون نو مياساطاو لنغرو كلونم مدرك لا ينبروتن مارتيسوچ بمولو سميت ميقير نبر መጨረሻውን ሲሉ ሁሉም እንትን ሁሉም በንባ ነበር እንትን የሚለው እኔንም ወደዛው ሰርሽ ጥላውን ልዩ ሰው ልዩ ሰው ሆደ ባሻነን እንዲ ሆድ የሚያስብሱ ነገሮች አታንሺ ባክሽ ይቺ ኢትዮጵያ የኛ የኢትዮጵያውያኖች እንጂ የማንንም ባህር አቋርጦ የመጣ ባድ ወራሪ ጠራት አይደለችም አትሆንም ሰጠዋለሁ ስሜቷለሁ ይሄን ያል ካለሽ ምን ትፈልግ ያለሽ ተሟላ እግዚአብሔር ባርኮታል እሱም ደግሞ መክሊቱን ተጠቅሞበታል ጌትነት እጅክትሁት ከሰው ጋር ተግባቢ ሞያውን የሚወድ የሚያከብር ጥልቅ ዕውቀት ያለው ጥልቅ ባለሙያ ነው የሰዎችን ሐሳብ ተረድቶ በራሱ መንገድ ከፍ አርጎ የሚያቀርበው ነገር በጣም ያስደምመኛል የመጀመሪያውን እንደውም የመጀመሪያ ስክሪፕቱን አምጥቶ ለኔ ነው የሰጠኝ አንድ በበውሉ ያን የቲያትር ክፍል አላፊ ነበር አንድ በበውሉ ሰጠኝ አረ በተተሳለይ ባዲሱ ትግልድና በአሮጌው ልበል በዛ መካከለ ያለ ትግል ነው ኃይለኛ ጽሑፍ ነው ደሞ ላይት ነው ውስጥሽን የሚበረብር ነው ማንነትሽን የሚጠይቅ ጭምር ነው እኔ ማን ነኝ እንድትይ ጭምር የሚያደርግ ስራ ነው እና ህጻጽ ፈለኩ ምክንያቱም አስተያየትን ስጠኝ ብሎ ሲለኝ አስተያየት መስጠት እንዳለብኝ ተሰማኝ እግዚአብሔር ምስክሬ ነው ከአምስት እስከ ሰባት ጊዜ አነበብኩት አልቻልኩ ልሰጠው አልቻልኩ ሙሉ ነው በቃ ሙሉ ነው ተሰፍቶ ነው የመጣው የተሰፋ ነው እንዲህ ዝም ብለሽ ሌላ ቃል ምትጨምሪበት አይደለም የሱ ጠንካራ ጎን ይመስልኝ ይቆጫል በጣምንም ይቆጫው ሲሰራ ይቆጫል ማለት ፐርሰናል አርጉ ወስደዋል ምንስ አንድ ነገር አንዳንድ ሰው አሁን ሲበላሽ አይተሽ እኔ ምን አገባኝ የሚል ነገር አለ አይደል ጌትን ትጋ እንደዛ ነገር የለም ፐርሰናል አርጉ ሊጋጭ ይችላል ባለሙያዎች ጋር ሊጋጭ ይችላል እኔ ጋሽ ተክሌ ነገረኝ አንድ ተክሌ ደስታ የነገረኝ አንድ አጋጣሚ አለ በቃ አበላሽው ለያሰበው ሰይዶ ማንቁርቱን ስከማያዝ ድረስ መድረኩን እንትናችን ቤታችንን አዋርድከው እዛ ድረስ ይሄዳል ጌትነት ሙዚቃን ከቲያትር ጋር አዋህዶ በርካታ ታሪካዊና ሙዚቃዊ ተውኔቶችን ለህዝብ አድርሷል። ሙዚቃ ጋር አዋህዶ የመስራት እንትኑ
የጌትነት እጅግ በእጅግ በጣም የሚገርመኝ ነገር ነው። ለምን ብትይ ማስ እንትን ይዞ ነው የሚሰራው። የቴዎድሮስ ራያውን በጣም በርካታ እዚህ እንኳን አሁን በቅርቡ ብሔራዊ ቲያትር ሲሰራ ከ300 ሰው በላይ ነው ፓርቲስፔት የሚያደርገው አብሮ የሚሰራው ከነሱ ጋር እና እንደዛ አይነት የተዋጣለት ስራ የመስራት ትልቅ ብቃት ነበር። ሩጫ ጀምር ያለውና ኢትዮጵያ ግርማቸው ተክለሐዋርያት ቴድሮስ የተሰኘውን ታሪክ ጽፈው አስቀመጡ። ከዛ በኋላ ብርሃኑ ዘሪሁን የቴዎድሮስ እንባ በሚል ሰርቶታል። ከዛ ቀጥሎ ጋሽ ጸጋዬ ነው የሰራው ቴዎድሮስን። እዚህ ውስጥ ገብተን ነው እንግዲህ ማየት ያለብን ብርሃኑ ዘሪሁን እንዴት ብሎ ጻፈው፣ በምን መልኩ አቀረበው ብለን ያልን እንደሆነ ጥንካሬውን፣ ኃይለኝነቱን፣ ጀግንነቱን ብቻ ሳይሆን ሩህሩህነቱን ጭምር ነው። ጋሽ ጸጋዬ ደግሞ ኃይለኝነቱን ከውጭ ዜጎች ጋር ያለውን ጥላቻ ምንም እንኳን ጥበባቸውን ፈላጊ መሆኑ ቢታወቅም ቢፈልጋቸውም ያንን መልክና ኃይለኝነቱን ነው ያሳያል። ቴዎድሮስ እምባንና የጋሽ ጸጋዬን ቴዎድሮስ መድረክ ላይም አይቻቸዋለሁ። ያኛውን ደግሞ በስክሪፕት ደረጃም ቢሆን አውቀዋለሁ፣ ሁሉንም አውቃቸዋለሁ። ስለዚህ አግዞኛል እሱ በተቻለ መጠን ከእነሱ ጋር ሳይመሳሰል በተለየ መልክ ቢቀርብ በምን መልክ መቅረብ አለበት በሚለው መንገድ እንዲሄድ አድርጎኛል። የጌትነት የሚለየው ደግሞ ከነዚህ ሁሉ የሚለየው ሰው መሆኑ፣ ሰውነቱ እንደ ማንኛውም ሰው አፍቃሪ፣ እንደ ማንኛውም ሰው ከሴት ጋር የሚዳራ ገብርዬ ይዘዋል አንድ ቦታ ላይ እና የሚገርም ነው። የጌትነት ደግሞ የሄደበት አየሽ፣ እነዚህ ናቸው ቴዎድሮስን ሰጥተውናል ለእኛ። ቴዎድሮስን በዚህ መልክ እንድናይ አድርገውናል። በ1996 የብሔራዊ ቲያትር የውስጥ እድሳት ለማድረግ ለሁለት ዓመታት አገልግሎቱን አቋረጠ። ቲያትር ቤቱ ታድሶ ሲከፈት በልዩ ሥራ መከፈት አለበት ብለው የጥበብ ባለሙያዎች መከሩ። በኋላም በርካታ ተዋናዮች የተሳተፉበት ሁለት ዓመታትን የፈጀ ሥራ ተዘጋጀ። ወይ አዲስ አበባ የሚል ሥራ፣ ትልቅ ሥራ፣ ትልቅ የሙዚቃዊ ድራማ ምን መልክ አለው የሚል ማስተማሪያ ድረስ የሚደርስ ሥራ ነበር። ድራማውና ሙዚቃው እኩል የሄዱበትና ተጣጥመው ሀሳባቸው ተግባብቶ እውነተኛ ሙዚቃዊ ድራማ የነበረው ወይ አዲስ አበባ ነው። እንግዲህ ድርሰትና ዝግጅት የሱ ነው። እኔ ደግሞ ረዳት አዘጋጅና አስተባባሪ ነበርኩኝ። ከዛ በላይ ደግሞ አብዛኛዎቹ እዛ ላይ ያሉት ዜማዎች የኔ ነበሩ። አዲስ አበባ የሚለውን ስም ካገኘችበት ጊዜ ጀምሮ እንደ መሬት ነበረች ድሮ፣ ግን ይህን አዲስ አበባ የሚለውን ካገኘችበት ጊዜ ጀምሮ ምን ተካሄደ? አበይት ክንውኖች እዚህ የተካሄዱ ነገሮች ሀገራዊ ናቸው። አብዮት እዚህ ቢፈነዳ ጠቅላላውን ያደርሳል። እዚህ የሆነ ነገር ቢታወጅ ሁሉንም ያደርሳል። እና የካቲት 12ቱ እልቂቱ፣ የወረራው የምኑ እነሱን ታሪኮች አካተን አርቲስቲካሊ ደግሞ ተዋንያኑ ሙዚቀኞችም አክተሮችም ሆነው የሰሩበት ነው እና የነበረውን ፖለቲካል ሂደት ነው። ያልተሳተፈ የለም እችን አገር በማቆም የሚል አይነት ይዘት አለው። ተረኝነት ያለ ቢመስልም እያልን ነው ይሄድ ነው። መሰረት መብራት የነበረች በአዲስ አበባ ነው የምትሰራው እና ይመጣሉ፣ ይወዷታል፣ ኮረኩሯታል። ሰለቸኝ ትላለች፣ ሌላ አማረኝ ትላለች። እንደው ሻለቃ አማረኝ ስትል ነው አሁን አብዮት የሚፈነዳው እናንት የሚለው የዛ አይነት ነው። ይመጣል፣ እሱም እንዲሁ ይኮረኩሯታል። አሁንም እንደዛ አይነት ነው። ምንድነው ለውጥ ፈልጋለሁ ትላለች። እንደዛ እያለ መሄድ ነው። የነበረውን ነባራዊ ሁኔታ ነው በተውኔት መልክ ያቀረበው ጌትነት። ትውልዱ
ይዞት እንዲቀር እንዲማር እንዲያውቅ ነው ያደረገው። አሁን እኮ የሚፈልገው ምን ነው? 97 ላይ ምንድነው እሷ ደግሞ ዶክተር ኢንጂነር አማረኝ ትላለች አዲስ አበባ የሆነችው። በአጋጣሚ ቅንጅት ያኔ ዶክተር ኢንጂነሮች ነበሩ ዶክተር ኃይሉ ሻውል እንደዚህ ይባሉ እና እንደውም ቅንጅት ነው 300 ሺህ ብር ሰጥቶ ያጻፈው ሁሉ ተብሏል ክሱ ላይ አንዱ። በአጋጣሚ ነው እንዳልኩሽ ሁለት ዓመት ቀድመን ነው እኛ የሰራነው። ከሁለት ዓመት በፊት ደግሞ በዛን ሰዓት ቅንጅት የሚባል አልነበረም። ቲያትሩ 98 አካባቢ እንደዛ ሊቀርብ ሲል ከመድረክ እንዲወርድ በነበሩት በወቅቱ በነበሩት የመንግስት ሰዎች አቅጣጫ ተሰጥቶበት ቲያትሩ እንዳይታይ የተደረገበት ጊዜ ነው። ምን ያህል መንግስት ኪነ ጥበብን ኮረኮማት እንደነበረ አንዱ ማሳያ አዲስ አበባ ነው ብዬ አስባለሁ። እና ከዛ ወዲያም የተለያዩ ጽሁፎችን በሶሻል ሚዲያ ምናምን እንደዚህ አራምደናል። አሁንም ከለውጡ በኋላም ይሄው ስራ እንዲሰራ ከጌትነት ጋር የተለያዩ ከረዳት አዘጋጆች፣ ዝግጅት አስተባባሪዎች ከነበሩት ጋር ቢያንስ ጽሁፈ ተውኔቱ የሙዚቃዊ ድራማው ጽሁፈ ተውኔት ከእንደገና ለማንቀሳቀስም ሀሳብ አቅርበናል። እና አንዴ የጥበብ ሰው ከተነካ ወደ ቀደመው ሞራል ማምጣት በጣም ቢከብድም አሁንም ግን ትልቁ የቤት ስራው ነው ብዬ አስባለሁ። እንደ በርካታ የጥበብ ሰዎች ጥያቄ ጌትነት ወይ አዲስ አበባን መልሶ የማዘጋጀት አቅም ይኖረው ይሆን? እውነቱን ለመናገር የለኝም፣ ደክሞኛል። ሁሉም ነገር ጤናውም ልክ አይደለም እና እንዲቀላል አይደለም። እሱን ለመስራት ጥሩ ጉልበት፣ ጥሩ ፍላጎት፣ ጥሩ ገዛ፣ ጥሩ ነገር ያስፈልጋል። አሁን ባለው ሁኔታ ቲያትር ከመጻፍ ከማዘጋጀትና ከመተወን በተጨማሪ በርካታ የሙዚቃ ግጥሞችን ለሙዚቀኞች አበርክቷል። እዚህ ግጥሞች አሉት። ሚካኤል በላይነህ ተጫወታቸዋል፣ ብዙ ሰው ሊያውቅ ይችላሉ። ከግርማ ይፍራሽዋ ጋር ሆነው የሰሩት በጣም ግሩም ስራዎች አሉ። ብዙ አልተዋወቁ ሊሆን ይችላል። አንዱ በዚህ ምለኝ ይሄ እንትን ነው፣ ስለ ትዝታና ላምፖት የሚለው ቅርብ ጊዜ የተጫወተው አለ። ግን ብዙ ስራዎች ናቸው። በሰራኋቸው ሶስት አልበሞች ውስጥ አነሰ ቢባል ሶስት ግጥም ሰጥቶኛል። አሁን ምሰራው ላይ ደግሞ አራት ግጥም ሰጥቶኛል እና የጌትነት ግጥሞች ደግሞ ዜማ ናቸው። ራ የቀስተ ዳመና የውበት አምሳያ። ጌትነት ለሀገሩ ያለው ፍቅር ልዩ ነው። ፍቅሩንም በተለያዩ ስራዎቹ አንጸባርቋል። አሁን እዚህ ሀገራዊ ጥሪ ሲደረግ በጥበባቸው ለህዝብ ከሚደርሱ ገጣሚያን የቲያትር ሰዎች አንዱ እሱ ነው። ከወዴት ነህ ሲሉ በሙሉ ራስ እምነት አንገትክን አቅንተህ ድምፅህን ከፍ አድርገህ ደረትህን ነፍተህ የአባይ ልጅ ነኝ እኔ ጦቢያ ናት ሀገሬ በላፍህን ሞልተህ። በአገር ጉዳይ ላይ የጻፋቸውን ግጥሞችም እንመልከት። ሁላችንም እንድናተኩር እንድንመለከት እንድንመረምር ማንንኛ ለምን መጣን ምንስ መስራት አለብን ብለን በጥበብ ዓለም እንድናይ ማንም ፊት ቆሞ መንግስት ግንባር ላይ ቆሞ ፊት ለፊታቸው ብሔራዊ ቲያትር እንትን ላይ ማየት ይቻላል። የግድያው የሊቢያውም ሆነ ከዛ በኋላ ያለው ህመም ነው እሱ ያማል እና ቢያንስ በዛ ተነፍስ በግጥሞች ተንፍሻለሁ። በመንገድ የቀሩት ወጣቶቻችን ባጭር የተቀጨው ሀሳብ ምኞታቸው ተስፋ አለን። ተስፋቸው በሀገራቸው አፈር በታናሾቻቸው ነገ ውብ ይሆናል፣ ለምልሞ ይጸድቃል በዛሬው ደማቸው። ብርሃኔ ሲቀር መቅረቡ ቀደም ሲል ገና ቅድም ከሩቅ ታይቶኛል። ተዝቆ የማያልቀውን ልምድና እውቀት ከስሩ ለሚመጡ ወጣቶች ለማስተላለፍ ወደኋላ የማይል ባለሙያ እንደሆነ ወዳጆቹ ይመሰክራሉ። ለብዙዎቻችን ከሱ ኋላ ለመጡ አርአያ ነው። በዛ ላይ ወጣቶችን ያተጋል፣ ያበረታታል። የሚገርምሽ ነገር ብዙ ወጣቶች ጋር አብሮ ይረዳቸዋል፣
ጠይቀውት እንቢ አይልም ማለት ጊዜውንም ስለሚሰጥ ነው የሚወደደው የሚከበረው ስንኖር ምን ሰራው ስራ ከስር ሆኖ ማየት ብቻ ነው ይሄን ተቀበል እንካ ምናምን ተብሎ እንዲሚቀባበሉት ነገር አይደለም ምንም ጥሩ የሆነው ነገር ለመውሰድ የነሱ መትጋት ብቻ ነው የነሱ ትጋት ነው የሚያ እጅና ጣጥፎ አይ የሚሰጠኝ አጣሁ ማለት የለም እንዴ ውሰድ ምንድ ውሰድ መቻል አለባቸው በተረፈ ግን በተቻለ መጠን ምንድነው እነተንና ፍቅር ቢዙ ደስ ይለኛል ዲሲፕሊን ትልቁ አሁን እየጠፋ ያለው ነገር ዲሲፕሊን በጣም አስፈላጊ ነው ለመሆኑ አብረህ ባንድ አካል ተፈጥረህ ጓደኛዬ ልቡ ሲጠቁር ነጥሎ አንተን ምን አነጣ